ሰላም ሰላም የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንዲናችሁ ደህና ናችሁ ወይ እኔ በጣም ደህና ነኝ በዚህ ቻናል እንግዲህ የተለያዩ ዘርፈ ብዙ የቢዝነስ መረጃዎች የሚቀርበት ቻናል ነው ቻናሉን ሰብስክራይብ ያላረጋችሁ ሰብስክራይብ እያደረጋችሁ የዚህ ቻናል ቤተሰብ ተሆኑ በክብሮት ጋብዛሉ ማለት ነው አንድ መረጃ ወቶ ነበር በአዲስ አበባ የአከራይ ና የተከራይ ህጋዊ ውልን በተመለከተ እንደዚሁ አዲስ መረጃ ወጥቷል ማለት ነው ባለፉት ወራቶች እንደዚሁ ህጋዊ ውል ወጥቶ ነበር በአከራይ በተከራይ መካከል ማለት ነው ሆኖም ያ ህጋዊ ውል ጸድቆ ግን ስራ ላይ አለዋለም ነበረ ማለት ነው ይሄ አዋጅ ከወጣ በኋላ ነገር ግን አሁን በወጣው መረጃ በሰኔ ወር ጀምሮ ወደ ትግበራው ወደ ስራው ይገባል ማለት ነው እና ይህንን መረጃ እንግዲህ ወደ እናንተ ሙሉን የማጋራችሁ ነው የሚሆነ ማለት ነው ቪዲዮ ከወደዳችሁት ላይክ እንዲሁም ሼር አድርጉት ማለት ነው ከወራቶች በፊት እንግዲህ በአዲስ አበባ ቤት አከራይና ተከራይ መካከል እንደዚሁ ውል ወጥቶ ነበረ ለምሳሌ ያለ ያለ ገደብ ዋጋ ጭማሪ በተመለከተ ሌሎች ሌሎች ህጋዊ ውሎች እንደዚሁ መጽደቁ ይታወቃል ነገር ግን ትግበራ ላይ አልገባም ነበረ ህጋዊ ውል ምዝገባ ከሰኔ ወር ይጀምራል የተባለው በአዲስ አበባ የአከራይና የተከራይ ህጋዊ ምዝገባ ከሰኔ አንድ ቀን 2016 ዓ ጀምሮ የቤቶች ልማት አስተዳደር ቢሮ አስታውቋል ማለት ነው የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ በሀገሪቱ ያለውን የቤት ኪራይ ችግር ለመፍታት እንዲሁም ፍትሐዊ ያልሆነ የዋጋ ጭማሪን በማህበረሰቡ ኑሮና አጠቃላይ ሀገራዊ ምጣኔ ሀብት ላይ የሚፈጥረውን ጫና ግምት ውስጥ በማስገባት ተዘጋጅቶ መጽደቁ ይታወቃል ማለት ነው ከዚህ በፊት የአዲስ አበባ ቤት አከራይና ተከራይ ምዝገባ በሰኔ ወር ይጀምራል የተባለው የአዲስ አበባ አከራይ የተከራይ ህጋዊ ምዝገባ ከሰኔ አንድ ቀን 2016 ዓ እንደሚጀምር የቤቶች ልማት አስተዳደር አሳውቋል የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ በአገሪቱ ያለውን የቤት ኪራይ ችግር ለመፍታት እንዲሁም ፍታዊ ያልሆነ የዋጋ ጭማሪ በማህበረሰቡ የኑሮና አጠቃላይ የሀገሪቱን ምጣኔ ሀብት ላይ የሚፈጥረውን ጫና ከግምት በማስገባት ተዘጋጅቶ መጽደቆ ይታወቃል ማለት ነው ከዚህ በፊት የአዲስ አበባ ቤቶች ልማት አስተዳደር ቢሮ አዋጁን አስፈላጊነት አተገባበር ላይ ከባለድርሻ አካላት ጋር ውይይት አድርጓል የቢሮ ሃላፊ ቅድስት ወልደ ጊዮርጊስ ከከተማ አስተዳደሩ አዋጅ በመመሪያ በማስደገፍ ወደ ስራ ለማስገባት ዝግጁ መሆናቸውን የከተማ ልማት አስታውቋል ማለት ነው ይህንን ተከትሎ ከሰኔ አንድ እስከ ሰኔ 30 ድረስ 2016 ዓ ም በከተማው ውስጥ የሚገኙ የግል ቤት አካሪዎች ከተከራዮቻቸው ጋር ህጋዊ ሰነዶቻቸውን ይዘው በመቅረብ መዝገባ ማድረግ እንደሚገባቸው እንደዚሁ ተገልጿል ማለት ነው ለምዝገባው የሚያስፈልገውን የሰው ኃይል መሰረተ ልማት በማደራጀት በኩል አስፈላጊ ቅድመ ዝግጅት መደረጉን እንደዚሁ ተናግሯል የቤት አከራዮች ህጋዊ ምዝገባውን ለመፈጸም ወደ ጽፈት ቤት በሚሄዱበት ወቅት የራሳቸው የሆነ ቤቱ የራሳቸው ለመሆኑ ወይንም ህጋዊ ተወካይ መሆናቸውን የሚገልጽ ሰነድ ይዘው መቅረብ እንደሚኖርባቸውም እንደዚሁ ተገልጿል ተከራዮችን በበኩላቸው ማንነታቸውን የሚገልጽ መታወቂያ ወይም ህጋዊ ማንነታቸውን የሚያረጋግጥ ሰነድ ይዘው መቅረብ እንዳለባቸው እንደዚሁ ተገልጿል ማለት ነው በስራ ሰዓት መመዝገብ የሚያይችሉ የተከራይና የአከራይ ህብረተሰቦች እና እሁድ እንዲሁም በስራ ቀናት ከጠዋቱ አንድ ሰዓት እስከ ምሽት አስራሁለት ሰዓት እንደዚሁ ክፍት ነው ማለት ነው ከሰኔ አንድ እስከ ሰኔ 30 ድረስ እንግዲህ ቅዳሜና ሁድን ጨምሮ ከስራ ሰዓት በኋላም እስከ ምሽቱ 12 ሰዓት መመዝገብ ሰነዶቻቸውን ይዘው መመዝገብ ይኖርባቸዋል ነው የተባለው ማለት ነው ከወራቶች በፊት እንግዲህ እንደዚህ አይነት ህጋዊ በከራይ ና በተከራይ በአዲስ አበባ ዙሪያ እንደዚሁ መውጣቱ የሚታወቅ ነው ስለዚህ ወደ አተገባበሩ ከሰኔ አንድ ጀምሮ ወደ ስራ ላይ እንደሚገባ ነው መረጃው የሚያመለክተው ማለት ነው ውድ ቤተሰቦች እንግዲህ ይህን ቪዲዮ ለእናንተ ይጠቅማል ብዬ ነው ይላቸው መጣት ማለት ነው ቪዲዮ ላይክ አድርጉ እንዲሁም ቪዲዮን ከወደዳችሁት ሼር አድርጉ ማለት ነው በቀጣይ መረጃ ስምንገናኝ ያላችሁበት ሰላም ልንቻውቸው